Hello and welcome to the Ethio language school, which is open for Ethiopians who like to learn English with an American accent. Today we are going to see a very important words in expression of quantity. They are collectively known as quantifiers. ሰላም እንኳን ወደ ኢትዮ ላንጉዌጅ ስኩል በሰላም መጣችሁ። ለቻናላችን አዲስ ኖት እንግዲያስ የምንለቃቸው የተለያዩ የእንግሊዝኛ ቅሞትን ለማሻሻል የሚረዳውትን የእንግሊዝኛ ቪዲዮ የቋንቋ ቪዲዮዎችን ለማግኘት ቻናላችንን ሰብስክራይብ በማድረግ ይጀምሩ። ዛሬ በዚህ ቪዲዮ በእንግሊዝኛ ቋንቋ ውስጥ መጠንን ለመግለጽ እጅግ አስፈላጊ ስለሆኑት ቃላቶች እናያለን። እነዚህ ቃላቶች በጠቅላላ ስማቸው ወይ ደግሞ በወል ስማቸው quantifiers ብለን እንጠራቸዋለን። Quantifiers are words that we use to express a quantity in English. በእንግሊዝኛ ቋንቋ ውስጥ ኳንቲቲን ወይ ደግሞ መጠንን ለመግለጽ የምንጠቀማቸው ቃላቶች ናቸው። እነዚህ የምንገልጻቸው መጠኖች የሚቆጠር ሊሆን ይችላል፣ የማይቆጠር ሊሆን ይችላል፣ ኔጌቲቭ ሊሆን ይችላል፣ ፖዚቲቭ ሊሆን ይችላል። ነገር ግን መጠንን ለመግለጽ የምንጠቀምበት ቃላቶች ናቸው። ጀነራሊ quantifiers ብለን እንጠራቸዋለን። እነዚህ quantifiers ብለን የምንጠራቸው በጣም ብዙዎች ናቸው። አራቱን ዛሬ በመሰረታዊነት እናያለን። የመጀመሪያው ኤሊትል ነው። ኤሊትልን በምንወስድበት ጊዜ በሁለት አይነት ኮንዲሽን ውስጥ እንጠቀምበታለን። የመጀመሪያው ኮንዲሽን የሚሆነው it should be positive። የምንገልጸው ነገር የምናወራው ነገር ፖዚቲቭ መሆን አለበት። ፖዚቲቭ ኳንቲቲ ነው ዲስክራይብ ለማድረግ የምንጠቀምበት ማለት ነው። ኤሊትልን ተጠቅመን የምንገልጸው ፖዚቲቭ ኳንቲቲ ደግሞ የግዴታ uncountable noun መሆን አለበት። በዚህ አይነት ሁኔታ ውስጥ በምንገኝበት ጊዜ ኤሊትልን መጠቀም እንችላለን። ኤሊትል በራሱ ምን ማለት ነው በምንልበት ጊዜ ሰም የሆነ ስሞል አማውንት ማለት ነው። ወይ ደግሞ ሰም የተወሰነ ነገር አለ መግለጽ በምንፈልገው ነገር ላይ የተወሰነ አለን ማለት ነው። ያ ነገር ብዙም ባይሆን አለ የተወሰነ ያለ ነገር ያን በመጠን ፖዚቲቭ የሆነ የተወሰነ ያለ uncountable። ለምሳሌ a bowl of water uncountable noun የምንላቸው they are nouns that we cannot describe them by number። በቁጥር መግለጽ የማንችላቸው የማይቆጠሩ ወይ ደግሞ በቁጥርን ተጠቅመን ኤክስፕሌን ማናረጋቸው ምን ማለት ነው? ለምሳሌ ውሃ ወይ ደግሞ አፈር፣ እንባ፣ ወተት እነዚህ ነገሮች በዩኒት ተጠቅመን እንጂ በነምበር አንድ ብለን መግለጽ አንችልም። በተለምዶ ሱቅ ወይ ደግሞ ካፌ በምንሄድበት ጊዜ አንድ ሻይ ወይ ደግሞ አንድ ውሃ እንላለን። ከዛ በኋላ አንድ ሻይ ሰዎች ይገባቸዋል ኦልሬዲ a cup of tea ማለት እንደሆነ። ነገር ግን አንድ ውሃ ስንል ስንት ሊትር እንባላለን? ምክንያቱም ውሃን በራሱ እነዚህ አንካውንተብል ስለሆነ አንካውንተብል ናውኖች ደግሞ በዩኒት እንጂ በነምበር መገለጽ ስለማይችሉ ማለት ነው። ስለዚህ በሰም አማውንት ወይ ደግሞ ስሞል አማውንት የሆነውን ነገር ኤክስፕሌን ለማድረግ ኤሊትልን እንጠቀምበታለን። ኤሊትልን በእነዚህ ሁኔታዎችም መጠቀም እንችላለን ማለት ነው። ለምሳሌ ከፕሮናውን ጋር ኤሊትልን መጠቀም እንችላለን። ኤሊትልን ከፕሮናውን ጋር በመጠቀምበት ጊዜ for example he told me a little about his life in America። he የሚለው ፕሮናውን ማለት ፕሮናውን የምንላቸው ወርዶች ደግሞ ናውንን ተክተው በስም ቦታ የሚገቡ ቃላቶች ናቸው። ስምን ተክተው በሚገቡ ቃላቶች ጋር ከነሱም ጋር አብረን መጠቀም እንችላለን ማለት ነው። ምሳሌውን በምናይበት ጊዜ he told me about his life in America። አሜሪካ ውስጥ ስላለው ህይወቱን የነገረኝ he ደግሞ ምንድነው second person singular ነው አይደል? በዚህ አይነት ሲቹዌሽን ውስጥ በምንሆንበት ጊዜ መጠቀም እንችላለን። ሌላኛው ደግሞ ከአድጀክቲቭ ጋር መጠቀም እንችላለን። ኤሊትልን ከአድጀክቲቭ ጋር በምንጠቀምበት ጊዜ for example he smelled a little። smelled የሚለው word adjective ነው። ከዛ ከአድጀክቲቭ ጋር ደግሞ ኤሊትልን ተጠቅመን መኖሩን ያ ነገር መኖሩን ለማመልከት ማለት ነው። already there is some ወይ ደግሞ small amount ወይ ደግሞ some የተወሰነ መጠን ያለውን ነገር ኤክስፕሌን ለማድረግ ነው ፖዚቲቭ የሆነውን ኳንቲቲ ኤሊትልን የምንጠቀመው ካለ he smelled a little። በዚህ መልኩ ከአድጀክቲቭ ጋር መጠቀም እንችላለን ማለት ነው። ሶስተኛው ደግሞ ኤሊትልን የምንጠቀምበት ሲቹዌሽን ከነዚህ ቃላቶች በፊት ነው። ለምሳሌ ከአድቨርብ እና ከዲተርማይነርስ። አድቨርብ ደግሞ የምንላቸው ቃላቶች ምንድናቸው? they are words or a group of words that we use to describe a verb or adjective or another adverb አይደል? አድቨርብ የምንላቸው ቨርብን፣ ግስን ወይ ደግሞ አድጀክቲቭን አሊያም ደግሞ ራሳቸውን አድቨርቦችን ሞዲፋይ ለማድረግ ዲስክራይብ ለማድረግ የምንጠቀማቸው ቃላቶች ናቸው።
ከነዚህ ቃላቶች በፊት ኢሊትልን መጠቀም እንችላለን። ለምሳሌ ምሳሌውን በምናይበት ጊዜ we found that a little bit hard to believe ትንሽ ለማመን አስቸጋሪ ሆኖብናል ወይ ደግሞ አይ ይሄ ነገር ለማመን በጣም ይከብዳል የምንለውን አይነት ሲቹዌሽን ኤክስፕሌን ለማድረግ ይሄ ሴንቴንስ ተጻፈው። ስለዚህ በዚህ አይነት ሲቹዌሽን ውስጥ ስንሆንም ከአድቨርብ ወይ ደግሞ ከዲተርማይነር በፊት a littleን መጠቀም እንችላለን። በያ መልኩ he's getting a little better ከአድጀክቲቭ ወይ ደግሞ ከዲተርማይነርስ በፊትም መጠቀም እንችላለን ማለት ነው። ምክንያቱም በዚህ ጋር በምንሰራው ዲተርማይነርስ ወይ ደግሞ አድጀክቲቮች ናቸው better አይደል? ስለዚህ ከነሱ በፊትም መጠቀም እንችላለን ማለት ኢሊትልን። ሌላኛው ደግሞ ሊትል ነው። ሊትል ደግሞ የኢሊትል ኦፖዚት ፓርት ነው። ኤክስፕሌን የሚያደርገው ዲሚኒቲቭ ሳይዝ ወይ ደግሞ ኔጌቲቭ ኳንቲቲን ኤክስፕሌን ለማድረግ ነው የምንጠቀምበት። ዲሚኒቲቭ ሳይዝን ማለት ነው በጣም አናሳ ይሁን ኦልሞስት ወደ ዜሮ ወደ ዓለም ያ ነገር አለ ለማለት እጅግ የሚያስቸግር አይነት ሁኔታ ውስጥ በምንሆንበት ጊዜ ሊትልን እንጠቀማለን። ሊትል ማለት ኦልሞስት ነቲንግ ማለት ነው። በዚህ መልኩ መጠቀም እንችላለን። ዶሚኔቲቭ ሳይዝን ወይ ደግሞ አናሳ መጠንን ወይ ደግሞ ኔጌቲቭ ኦልሞስት ዜሮ የሚለውን ነገር ዲስክራይብ ለማድረግ ሊትልን እንጠቀምበታለን። ሊትልን በዚህ መልኩ መጠቀም እንችላለን። ከናውን ጋር ያለ ናውን እና እንዲሁም ደግሞ ከአድጀክቲቭ ጋር መጠቀም እንችላለን ማለት ነው። ፎር ኤግዛምፕል ከናውን ጋር የሚለውን ነገር በምናይበት ጊዜ I have a little money, which means my pocket is empty. I need someone to loan me a money. Like ምንም ገንዘብ ኪሴ ውስጥ የለም ማለት ነው። I have little money ማለት already ገንዘብ የለኝም። በቃ በጣም small amount ወይ ደግሞ ዶሚኔቲቭ የሆነ ሳይዝ በጣም ትንሽ ወይ ደግሞ almost zero የሚለውን ነገር ስለሆነ ኤክስፕሌን ለማድረግ እንጠቀምበት I have a little money በምልበት ጊዜ I have no money ማለት ነው። በያወር I don't have a money በዚህ መልኩ እንጠቀምበታለን ከናውን ጋር። ሊትልን ያለ ናውንም መጠቀም እንችላለን። ሊትልን ያለ ናውን በምንጠቀምበት ጊዜ for example she told me little about her life or she told me little about herself ስለራሷ ትንሽ ነው የነገረች which means I have no any idea about her life. She told me a little about herself. When I said like this, she didn't tell me nothing. It means by other word. በዚህ በሌላ ቃል እንደዚህ ማለት በቃ ምንም የነገረችኝ ነገር የለም ማለት ነው። በዚህ አይነት ሲቹዌሽን ውስጥ በምንሆንበት ጊዜ ሊትልን መጠቀም እንችላለን። ስለምንም ኢንፎርሜሽን የለኝም ለማለት ያክል። በሌላ መልኩ ደግሞ ሊትልን ከአድጀክቲቭ ጋር እንጠቀምባቸዋለን። ሊትልንም ከአድጀክቲቭ ጋር እንጠቀምባቸዋለን ብለናል። በእነዚህ ሁለቱም አንድ ላይ የሚያመሳስላቸው ነገር ነው ማለት ነው። ሊትልንም ከአድጀክቲቭ ጋር መጠቀም እንችላለን። ነገር ግን ሊትልን ከአድጀክቲቭ ጋር በምንጠቀምበት ጊዜ ኤክስፕሌን የሚያደርገው ኔጌቲቭ ኤክስፕላኔሽን ነው የሚሰጠው ወይ ደግሞ ኔጌቲቭ ሴንስ ነው የሚሰጠው። ሊትልን ከአድጀክቲቭ ጋር በምንጠቀምበት ጊዜ የሆነ ነገር እንዳለ ለማመልከት ነው የምንጠቀምበት። ነገር ግን ሊትልን ከአድጀክቲቭ ጋር በምንጠቀምበት ጊዜ ኦልሞስት ነቲንግ ማለት ነው የለኝም። For example, this is my little brother, which means I don't have a little brother. እንደዚህ አይነት ሴንስ ነው የለኝም ታናሽ ወንድም ማለት ነው በያ ቋንቋ። በዚህ አይነት ሲቹዌሽን ውስጥ ስንሆን አንካውንቴብል ኔጌቲቭ ኳንቲቲ ወይ ደግሞ ዲሚኒቲቭ ሳይዝ ኤክስፕሌን ለማድረግ ስንፈልግ የምንጠቀመው ሊትል እና በሌላ መልኩ ፖዚቲቭ ኳንቲቲ ፕላስ ደግሞ አንካውንቴብል ናውን ሆኖ ፖዚቲቭ ኳንቲቲ የሆነ ነገር ኤክስፕሌን ለማድረግ ደግሞ ሊትልን መጠቀም እንችላለን ማለት ነው። ሊትል ሲሆን ኔጌቲቭ ይሆናል፣ ሊትል ደግሞ ሲሆን something ፖዚቲቭ ማለት ነው። በዚህ መልኩ ሊትል እና ሊትልን መጠቀም እንችላለን። ሶስተኛው ኳንቲፋየር ደግሞ Ethio ነው። Ethio ከሊትል ጋር የሚያመሳስለው ነገር አለ። ነገር ግን Ethioን በምንጠቀምበት ጊዜ ለፖዚቲቭ ኳንቲቲ ነው። ሁለቱንም ለፖዚቲቭ ኳንቲቲ እንጠቀምባቸዋለን ወይ ደግሞ ሁለቱም ሪፕሬዘንት የሚያደርጉት ፖዚቲቭ ኳንቲቲ ነው ሊትልም Ethio። ነገር ግን Ethio ሪፕሬዘንት የሚያደርገው ካውንተብል ፖዚቲቭ ኳንቲቲ ነው ወይ ደግሞ ካውንተብል ፖዚቲቭ ኳንቲቲ የምንላቸው በቁጥር መግለጽ የምንችላቸው ማለት ነው። አንድ ብለን ወይ ሁለት ወይ ሶስት ብለን በቁጥር መግለጽ የምንችላቸው ኳንቲቲዎችን ወይ ደግሞ ናውኖችን ኤክስፕሌን ለማድረግ ወይ ደግሞ ዲስክራይብ ለማድረግ ነው Ethio የምንጠቀምበት። Ethio በሌላ ቋንቋ small amount but that can be counted ካውንት ሊደረግ የሚችል በቁጥር ሊገለጽ የሚችል ስሞል አማውንት ለመግለጽ በምንፈልግበት ጊዜ Ethioን መጠቀም እንችላለን። For example, it rained heavily but there is still a few people in the stadium.
በጣም ከባድ ዝናብ ነው የዘነበው። ነገር ግን እስካሁንም ትንሽ ሰዎች ስቴዲየም ውስጥ አሉ ጨዋታውን ለመመልከት። እንደዚህ አይነት ሲቹዌሽንን ለመቁጠር በቁጥር ልንገልጻቸው የምንችላቸውን ነገሮች ዲስክራይብ ለማድረግ ኢፊውን እንጠቀምበታለን። ካውንቴብል ፑላር የሆነ ካውንቴብል ናውን ዲስክራይብ ለማድረግ በምንፈልግበት ጊዜ ኢፊውን እንጠቀምበታለን። ኤግዛምፕሎቹን በምናይበት ጊዜ ደግሞ he has a few good friends so he is happy, which means he had some loyal and good friends አይደል? ጥሩ ጓደኞች አሉት፣ የተወሰኑ ጥሩ ጓደኞች አሉት፣ ስለዚህ ደስተኛ ነው። ይሄ ኤፊው የሚለው የሚያመለክተን ካውንት ዲጂታል ሁለት ሊሆን ይችላል፣ እነዛ የተወሰኑት ወይ ደግሞ ሶስት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ግን የተወሰነ የሚለው በቁጥር መገለጽ የሚችልን ነገር ለመግለጽ ኤፊው እንጠቀምበታለን ማለት ነው። ወይ ደግሞ we stayed a few days in Addis Ababa and visit አንድነት ፓርክ which mean we had a days አምስትም ቀናቶች ሊሆን ይችላል እነዛ few days የምንላቸው ግን numerically በቁጥር የዚህን ያክል ብለን መግለጽ የምንችላቸውን ቀናቶች ናቸው አዲስ አበባ ውስጥ የተቀመጥነው። በቁጥር ለመገለጽ የሚችሉትን ነገሮች በዚህ መልኩ ኤክስፕሌን ማድረግ እንችላለን። ዳጌ ሌላኛው ምሳሌ ንገረኝ እስኪ። a few books on the shelf there is a few books on the shelf there is a few books on the shelf there is a few books on the shelf which means የተወሰነ ቁጥር አለ ማለት ነው። አንድ መጽሐፍ አንድ አራት አምስት መጽሐፍ አለ ማለት ነው። ስለዚህ a few ways numerically easily describe ማድረግ የምንችላቸው የመጽሐፍት ቁጥር ሼልፉ ላይ አለ ማለት ነው። ሶ ያን አይነት ሲቹዌሽን ኤክስፕሌን ለማድረግ a few እንጠቀማለን። generally a few countable የሆነ ፑላር ናውንን ኤክስፕሌን ለማድረግ እንጠቀምበታለን። ያ ካውንቴብል ፑላር ናውን ያለ ነገር ስሞል አማውንት ሊሆን ይችላል ወይ ደግሞ ሰም የተወሰነ በቁጥር ልንገልጽ የሚችል ነገር ኢፊውን ተጠቅመን ኤክስፕሌን ማድረግ እንችላለን ማለት ነው። አራተኛው ኳንቲፋየር ደግሞ ፊው ነው። ፊውን በምናይበት ጊዜ ከሊትል ጋር የሚያመሳስላቸው ነገር አለ። ሁለቱም ኦፖዚት ናቸው ወይ ደግሞ ኔጌቲቭ ቫልዩን ለመግለጽ እንጠቀምባቸዋለን። ፊው በምንልበት ጊዜ ፊው is used to talk about something polar and also countable but very small in amount በመጠኑ እጅግ በጣም ትንሽ ስለሆነ ነገር ግን ያ ነገር በቁጥር ሊገለጽ የሚችል ሲሆን ፊውን እንጠቀምበታለን። ፊው የኤፊው ኦፖዚት ነው። ነገር ግን ኦፖዚትም ቢሆን የሚገልጸው መጠን አንደኛ ካውንቴብል ነው፣ ሁለተኛ ደግሞ ፑላር ነው። በዚህ አይነት ሲቹዌሽን ውስጥ ፊውን መጠቀም እንችላለን። ፊው ደግሞ ሪፕሬዘንት የሚያደርገው ወይ ደግሞ ፊው ማለት very small in amount ወይ ደግሞ shortage የሚለውን ሁለት ወርድ ኤክስፕሌን very small in amount ወይ ደግሞ shortage የሚለውን ነገር explain ያደርግልናል። For example, few means not many or not enough ማለትም አንድ ነገር countable የሆነው ነገር enough በቂ ያልሆነ ወይ ደግሞ scarcity ወይ ደግሞ shortage ያለውን ነገር ግን መግለጽ የፈለግነው ነገር countable ከሆነ በቁጥር መቀመጥ የሚችል ነገር እስከሆነ ድረስ ፊውን ተጠቅመን ኤክስፕሌን ማድረግ እንችላለን። ምሳሌዎችን በምናይበት ጊዜ they have a few cake on the table which means they don't have enough cake cake በቂ ያለ ነገር ግን አንድ በጣም very small amount የሆነ ነገር ዲስክራይብ ያደርግልናል ማለት ነው። ሌላኛው ምሳሌ ደግሞ there were few resources available ያለው ሪሶርስ እጅግ በጣም አናሳ ከሆነ ነገር ግን ያ ሪሶርስ within a number መቀመጥ የሚችል ነገር ስለሆነ በዛው የሚጠቀምበታል። ዳጌ ሶስተኛው ምሳሌ ሲንገርያ ፊውን ተጠቅመ አንድ ምሳሌ ንገረኝ አንተ። He has few photos on Instagram. He has few photos on Instagram. Thank you. ምሳሌ ንገረኝ እስቲ። He has few photos on Instagram. On Instagram. ስለዚህ ፊውን በዚህ መልኩ መጠቀም እንችላለን። ለዛሬ ያዝንላችሁ ቪዲዮ ይህን ይመስላል። ሌሎች የእንግሊዝኛ ቋንቋ አቅሞትን ለማሻሻል የሚረዱት የተለያዩ ቪዲዮዎችን ለማግኘት የፌስቡክ እንዲሁም ደግሞ የቴሌግራም ገጾቻችን መጎብኘቱን እንዳይረሱ።
ማንኛውም እንዲሰራላችሁ የምትፈልጉት ሀሳብ ካላችሁ ወይ ደግሞ ጥያቄ ካላችሁ ኮሜንት ሴክሽን ላይ አስቀምጡልን፣ ሪቪው አድርገን እንሰራላችኋለን። በሌላ ቪዲዮ እስከምንገናኝ ድረስ have a great time